የሰበታ ከተማና የአካባቢዋ ተወላጆች ዲያስፖራዎችን ጨምሮ ተወልደው ያደጉበትን ማህበረሰብ በማስታወስ አቅመ ደካሞችን ደግፈዋል። እነዚህ አቅመ ደካሞችም የፋሲካ በዓልን በደስታ እንዲያሳልፉም ለእርድ የሚሆን በሬና ለ400 ሰዎች የገንዘብ ድጋፍ ተደርጎላቸዋል። ድጋፍ ያገኙ የሰበታ ከተማ ነዋሪዎችም ደስታቸውን ገልጸውልናል። ሆነ ብላችሁ ለዚያ በቃችሁን ምስጋና ይድረሳችሁ። አመሰግናለሁ። በዚህ ሰፈር በሙሉ አመሰግናለሁ። ድጋፉ እግዚአብሔር ይስጣቸው ብያለሁ። ዛሬ ልጆቼን ዳቦ መገዛላቸው ቤት ውስጥ የለም፣ ግን በቃ አመሰግናለሁ። በውጭ ሀገራት የሚኖሩ የሰበታ ከተማ ተወላጆች ሀገር ውስጥ ካሉ የሰበታ ከተማ ተወላጆች ጋር በመሆን በመተባበር እያደረጉት ያሉት ድጋፍ ማህበረሰባችንን ጎን በመሆን ግዴታችንን መወጣት ይኖርብናል ይላሉ የድጋፉ አስተባባሪ የሆኑት ወይዘሮ ወይንሸት ከበደ። ይህንን በጎ ስራ ስንሰራ 4 ዓመት ሆኖናል። ብቻችንን አይደለም። አንድ ከከተማው ማህበረሰብ ጋር ነው። ሁለተኛ ነገር ደግሞ በሰሜን አሜሪካ የሰበታና አካባቢው ዲያስፖራ ማህበር በሰሜን አሜሪካ ላይ ተቋቁመው ያሉ ናቸው። ከነሱ ነው ድጋፉ የሚደረግልን እና እንደየአካባቢው መርጠን በኮሚቴ ከህብረተሰቡ ጋር ሆነን በየአካባቢው እናደርሳለን። የሰበታ ከተማ ከንቲባ ወይዘሮ አልፊያህ አብዱራህማን ለአቅመ ደካሞቹ ይህንን ድጋፍ ካበረከቱ በኋላ የሰበታ ከተማ ነዋሪዎች እያደረጉት ያሉት አስተዋጽኦ የሚደነቅ መሆኑን ገልጸዋል። እነዚህ የዲያስፖራ አባላት የሰበታ ተወላጆችና አካባቢዎች ያሉት ለ400 ድሃ ቤተሰብ ለሚባሉት በዓሉን ቅር እንዳይላቸው ተደስተው ከሌሎቹ ጋር እንዲያሳልፉ ለበማለት በዓሉን በማስመልከት ያለው የሌለው ለሌለው ማካፈል በሚለው መሰረት ይሄንን ድርጊት ወይንም ጥሩ የተቀደሰ ስራ ሰርተዋል። አላህ በሰላም ያስፈታ። አሜን ያ አላህ።